አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቼ? ደህና ናችሁ? እንዴት ከርማችኋል? እኔ አልሐምዱሊላህ ደህና ነኝ። ዛሬ ማሳያችሁ በጠይቃችሁ መሰረት ሽቶ ነው። ቆንጆ ሽቶዎች የሚገኝ ቦታ አሳይን ስላላችሁ ይሄ ቆንጆ ሽቶዎች የሚገኙበት ቦታ በለድ ካስኪያ ነው። በእርግጥ ብዙ ቦታ አለ ቆንጆ ሽቶ የሚሸጥበት ቦታ እና ካስኪያ የበለጠ ብዙ ሱቆች አሉ። ሚኪያጅና ሽቶ ቆንጆ ቆንጆ ይገኛሉ እና ከነኚህም አንዱ ሱቅ ውስጥ ነው እኔ ያሳየኋችሁ ማለት ነው። እና እያንዳንዱ ሽቶ ስሙንና ዋጋውን ሊነግሩኝ ረመዳን ስለሆነ ጊዜውም አጭር ስለሆነ ከደንበኞች ጋር አልቻሉም እና ሌላ ጊዜ ኢንሻአላህ እያንዳንዱ ሽቶ ጠይቄ ለማምጣት ሞክራለሁ፣ ወይንም ከዚህ ዋጋው ረከስ ያለ ቦታ በመሄድ ላሳያችሁ ሞክራለሁ። እና እዚህ ሊፕስቲኮች አሉ፣ ፈሳሽ ሊፕስቲክ ያለ፣ ደረቅ ሊፕስቲክ ያለ እና ብዙ ሻዶዎች አሉ እና ፓውደሮችም አሉ፣ ክሬም አሳስም አሉ፣ ብዙ ነገር አለ። እና እንደምትወዱት ተስፋ አረጋለሁ። የሱቁን ቁጥር እዚህ ላይ ተውላችኋለሁ። የምትፈልጉትን ነገር ልጠይቁ ትችላላችሁ ደውላችሁ። እና እንደምትወዱት ተስፋ አረጋለሁ እንሻላ። በተረፈ ሌላ ጊዜ ሌላ ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ።